ሶደሬት ዩ ከዛ ተጨማሪ አንድ ታሪክ ነበርን እንግዲህ ባለፈው በጣም የተደሰትንበት ለአዲስ አመት ጥሩ ዜና የሰማንበት ዜና ነበር ምክንያቱም ሁላችሁም እንደምታስተውሱት አንድ ባለ ታሪክ ሁለት ባለ ታሪክ እንግዶችን እዚህ ጋብዤላችሁ ነበር ባለቤቴ አንድ ልጅ ካፈራ ከባለቤቴ አንድ ልጅ ካፈራን በኋላ ሁለተኛ ልጅ ግን ያገኘነው መንታ ሆነ እነዚህ መንታዎች ደግሞ ቀይና ጥቁር ናቸው ስለዚህ እኔ አይደሉም ብሎን ባለ ታሪካችን እዚህ ያቀረበነው ነበር ከዛ በኋላ እንግዲህ ባለቤቱም በሷ በኩል ያለውን ሐሳብ ገልጻልን ነበር መጨረሻው እንግዲህ ዲኤንኤ ማስመርመር መፍትሄ እንደሆነ በመስማማታችን ያው ዲኤንኤ የሚያስመረምሩ አካላትን እየፈለግን ነበር ጥሪ አቅርበን ነበር ለብዙ ሰዎች ጥሪ አቅርበን ነበር ግን ዶክተር መሐመድ አሚና ጠቅላይ ሆስፒታል ባለቤት ፍቃዳቸውን ገልጸውልን በጣም በጣም ተደስተን አመስገነንም ነበር ከዛ በኋላ አስመርመረን እንግዲህ ያለውን ነገር እናሳውቃለን ባልኑ መሰረት ዛሬ እኔ ባለሁበት ሄደን ዲኤንኤ ሰጥተዋል አሁን ምን ተጠብቀው መልሱን ብቻ ነው ማለት ነው በጣም ይከብዳል ያው እንግዲህ እስቲ አሁን ስልክ መስመር ላይ ያለች ይመስለኛል የመንታዎቹ እናትና እስኪ እንደው ምን አይነት ስሜት እንደፈጠረባት እሷ ልጠይቃት ሃሎ ሄሎ ወይ አለም ሰገድ እንዴት ነሽ አለው ደህና ሰላም ነው እግዚአብሔር ይመስገን ደህና ሰላም ነው አይደል ሰላም ነው ሁሉ ሰላም ይሄው ዛሬ ሊለይ ነው እንግዲህ ያው ዲኤንኤው ተሰጥቷል አሁን ከዚህ በኋላ የሚሆነው መልሱን ነው የምንጠብቀው እንደው ግን እኔ አሁን አንቺ ውስጥ የማወቅ የምፈልገው ነገር አለኝ አንቺም ቢያረገኝ ብዬ የምመኘው ማለት ነው ለምሳሌ አንቺ የነገርሽ ነገር አለ በቃ ልጆቹ የሱናቸው ብለሽኛል አሁን ደግሞ ውጤቱም ሊለየን ነው በርግጥ ውጤቱ ይለየናል ከአንድ ከአስር ከ15 ቀን በኋላ ውጤቱ ሲመጣ ምናቅ ይሆናል አሁን ላይ ሆነሽ የምትይኝ ነገር አለ እንደው ምናልባት አሁን ላይ ሆኜማ በጣም እናንተንም ፈጣሪንም አመሰግናለሁ ከምንም በላይ ማለት ነው ግን ያው እዚህ በመድረሳችን ደግሞ ደስ ይለኛል አንዳንዴ ያው እንትን ሳይሳካል ሲቀር ነው አንድ ነገር ትንሽ እንትን ሊለኝ የሚችለው ግን ተሳክቶልኝ እኔ ችግር የለብኝም ምንም አይነት እንትን እንደሌለ በራሴ ስለምተማመን ስለማቅ ስለዚህ አሁንም የእሱ ልጆች ናቸው ነው እያልሽኝ ያልሽው ባጭሩ ይሄን ጥያቄ እኮ ነው የጠየቅሽ ምልሽ እንደውም ከሆነ ከቆይታዎች በኋላ ከጊዜያቶች በኋላ ምክንያቱም አሁን እሱንም ስጠይቀው አሁንም ጥርጣሬ ውስጡ እንዳለ ነው ያለው በጣም የሚገርመው አሁንም እንደተጠራጠረ ነው ያለው እና ቀደምም እንግዲህ እንዳየሽው ነው እኔ አሁን በጣም ሳሳለሁ ቀደም ምክንያቱም ልጁ እንደዛ አቅፏት ሲሳሳላት ሳይ ምናምን እንደው ይሄ ነገር ባይፈጠር ብያ አስባለሁ እንደራሴ በግሌ ማለት ነው ግን ከሆነ አይቀር ደግሞ ያው ማውቁም ያን ያህል ከፋ ነገር አይደለም ብዬ ስለምገምት እንዲሆን ልጃቹ እንዲሆኑ ነው እኔ የምመኘው ምኞቴ ይሄ ነው አሁን የፍርሃት ምናምን እንደዚህ አይነት ስሜት አለ ውስጥሽ እኔ አረምንም የለኝም በፍጹም ሳይ በቃ እኛ ጋር እንግዲህ እርቅማድ ይኸውልሽ ሁሌ እንደምለው እናቶች አይሳሳቱ ነው በጣም ጥቂት እናቶች ናቸው እርቅማድ መተው የተሳሳቱት ወይም ውጤቱ ሌላ የሆነው በጣም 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 በቁጥር የሚቆጠሩ ናቸው እንጂ አብዛኞቹ እናቶቻችን እኛ ጋር የመጡት ትክክሎች ናቸው አንቺም ትክክል እንደምትሆኝ ያስባለሁ ትክክል እንድትሆኝ ኧረ ችግር የለውም አለም ሰገድ የውጤቱን ስታይ ታመሰግነኛል እሺ መልካም ጊዜ ይሁንልሽ ቴንኪዩ በጣም አመሰግናለሁ ዶክተርንም እጅግ በጣም እናመሰግናለን በልልህ እላለሁ አደርሳለሁ በጣም ሁላችንም በጣም እናመሰግናለን እሺ በጣም እናመሰግናለን እዚህ በመድረሳችን በጣም ደስ ብሎኛል እሺ በጣም እናመሰግናለን እሺ እና እንግዲህ ውጤቱ ድሬን ተሰጥቷል ዛሬ ያው ውጤቱ ሲደርስ እዚህ ስቱዲዮ አብረን ምን ሰማው ነው የሚሆነው ማለት ሁላችንም እናንተ አድማጮቼም እኔም ሁላችንም እዚህ ውጤቱን አንድ ላይ በጋራ እንሰማለን ማለት ነው እግናለን አብዲዬ ቀደም አንተታች ሆነ እንግዲህ ምስጋና አቅርበናል ተከክክ ለዶክተር መሐመድ ገብታ ባለቤት የባለታሪካችን ባለቤት ምስጋና አቀርባለሽ ጧት ሰተናል እንትኑን
ናሙናው ዲኤንኤው ያስፈራል ማለት አሁን በተለይ ያሁን እዚህ ከቀረቡ ይልቅ ቀድም እዛ ጋር ያዩት ፊታቸው ላይ ያዩት ነገር የበለጠ እንትን ያደርጋል ነው ውጤቱን እንድትጓጓና እንድትጠብቅ ያደርጋል እንግዲህ ያሪፍ ለከፈጣሪ ቀን የዛሬ 15 ቀን እንደኛ አቅድ አው እነሱ እንግዳችን ናቸው እዚህ አው በርግጠኝነት እሺ እሺ በጣም ጥሩ ከቀድሞ ባለቤቴ ጋር ስጣላ የተሰበረውን ልቤን ልጠግን ሌላ ሴት አገባሁ ሁለት መንታ ልጆችን አሳቀፈችኝ የሚገርመው ግን አንዱ ቀይ አንዱ ጥቁር ነው ይሄ ምን አይነት ማአት ነው ይለናል የዛሬ የርቅ ማአድ ተረኛ ባለ ታሪክ እንግዳዬ ከባለቤቱ ጋር ነው የሚገኘው በነገራችን ላይ ሁለቱም አጠገብ ነው የሚገኙት እድም አንድ ነገር ብለህ ነበር እነ ሁለቱ መንታ ልጆች ከተፈጠሩ በኋላ ይሁን ከተፈጠሩ በፊት እንዳልሆነ ግልጽ ስላልሆነልኝ ነው እንጂ እኔ ቤቴ እንዲፈርስ አልፈልግም እናም እኔ ማልፈልጋቸውን ግንኙነቶች እንድታቋርጥ እነግራት ነበር ብለኝ በተለይ ጎረቤት እንድትሄድ ማልፈልግበት ቦታ ትሄድ ነበር ብለኛል ምንድነው እስቲ ነው እንድትሄድ እስቲ እንደገና እንድትሄድ ጎረቤት ጋር ጎረቤት ነው የሚመጣው እንጂ እናንተ ጋር ማለት መጀመሪያ ትሄድ ነበር አቋርጣለች ሐሳቤን ተቀበለው ማለት ከዛ እናንተ ጋር ይመጣል ከዛ በኋላ ግን የምታደርጋቸው ድርጊቶች ናቸው እርግጠኛ ነኝ የዚህም ሁኔታዎች ክስተቶች ከዛ ያለፉ ያልዘለሉ ናቸው የሚል ስሜት አለኝ እኔ ክስተቱ ማለት ነው ከዛ ያልዘለለ ነው ብዬ ነው ማስቀመጠው ምክንያቱም በመታየው ነገርና በሚጨበጥ ነገር ብዙ ነገሮች ተጨባጭ ነገሮችም አሉ ከብቷል ምንድነው ተጨባጭ ነገር ለምሳሌ እነኚህ ልጆች ከተወለዱ በኋላ የሚመጡ ነገሮች አሉ ለምሳሌ እኔ አሁን ጥጦ አልገዛሁም ልብሶች በአብዛኛውን አልገዛሁም ከየት መጡ ማለት አልገባኝም አዲሽናል ማለት እኔ አሁን ማሟላቸው ነገሮች አሉ እንዳቅሜ ማለት ነው እሺ ሌላ አዳዲስ ነገር ሲመጣ ግን ማወቅ ይገባኛል ቤቴ ውስጥ ለሚከሰቱ ነገሮች አሁን ልጆቹ አራት ወራቸው ነው አራት ወራቸው ነው ግን ማን ነው የሚያመጣው ያን ነገር ገብቷል ማወቅ አለበት እንደ ቤተሰብነት አንተ እንደ አባት ምንም ያረከው ነገር የለም ያረኩት ነገር የለም የለም አይደለም ሲቅ ወለዱ የሚመገዛቸው ነገሮች አሉ እኔ ራሴ የሚመገዛቸው ነገሮች አሉ አይደለም እንዴ ከዛ ውጪ የሚመጡ ነገሮች እነኛ ማለትም የኔ ነው ብለው የሚያምኑ ሰዎች አሉ ያ ልጆቹን ልጆቹን እነኛን ማን ነው ግልጽ እናርገዋ ግልጽ እናውራ አሁን እኮ አስቀመጥኩልህ ከጎረቤት ከሚለው ነጥብ ጋር ገብቷል እነኚህ ነገሮች ከል ያመጡ ነው እሱ ለኔ ነው ነገርከኝ ገብቷል ላድርጋለሁ አዎ ገባኝ አሁን እህቴ እንደዚህ አርጋ አመጣች ኦኬ የህቷ ስታንዳርድ ስኬድ ድረስ ነው የሚለው ነገር ተይዳለ ሁሉ ነገሮች እሷ ካመጣች ኢኮኖሚ አይጎዳል እህትየው ማለት ነው ማከን ያን ነው አንተ ነው ካለው እንትና ጋር አርገ ስታነጻጽረው ያን ነገር ተቀመላት ይችላል ያን ሁላ ምንድነው ለምሳሌ የተለየ መጣ ብለ ምታስበው ምንድነው ማለት አሁን ለምሳሌ እንዴ እኔ አሁን አልባሳትን መግዛት ስፈልጋለሁ ገብቷል ከዛ መጣለት ነው ሲመጣለት እንዴት አርገ ተገዛለ ዘተ ተቀማለ ሊጠይቅ መጥቶ ሊጠይቅ የሚመጡት እኮ የሚሰጡት ነገሮች እናገኛለን እኮ ገብቷል እንቀበላለን እሱ ብቻ አይደለም ሌሎች ነገሮች አሉ እኮ ምንድነው የተለየብህ እኔ አሁን ግልጽ አርገ ንገረኝ የተለየብህ ነገር አዳዲስ ልብሶችና ያለሁኝ እኔ በሌለሁበት ሰዓት የሚመጡ እኮ ሰው ሊጠይቅ መጥቶ አይሰጥም ወይ ነው የኔ ጥያቄ እነኛ ሰዎች እነማን ናቸው በህውስ ነይ ወደ ስጣት ማይኩለሱ እነ እህቴ የሚለው ነገር ብዙ አጥጋቢ አይሆኑ አይገኝልኝ ቆይ በጣም ጥሩ ግልጽ እናድርገው አሁን ማን ነው ልብስ የሚያመጣልሽ እኔ ልብስ ያመጣልኝ የሚጠይቁ ሰዎች ናቸው ከዛ ውጪ ልብስ እኔ አባት ነኝ ልጆቼ እኔ ናቸው ብሎ ያመጣልኝ ሰው የለም እሱ እንደዛ ነው ይያለ ያለው ባለቤት አባት ነኝ ብሎ የሚያስብ አንድ ሰው አለ እሱ እየላከ ነው ነው ያልሻለው ምንድነው ብትነግረው ሊቀበልህ ልብሱን አንቺ ቆይ አሁን አንቺም ሰው ያመጣልኝ አልሽ እህቴ አላልሽኝም አንቺም አይ እህቴም ሞምጥታለች ሰው ማለት ሌላ ማለት እሱ ማያቃቸው አለ አረ እኔ ነገር ያለ ያመጣው ሁሉ ነገር ያለ ግን ያው ሊረዳኝ አልቻለም አይደለም ትክክል አይደለም እንትን ማለት ይሄን የሚያመጡ ራሳቸውን ይቻሉ ልጆች ይሄ ልጅ የኔ ነው ብሎ የሚያስብ ሰው አለ እንደዛ ብሎ ነው የሚያስቡ እስቲ ይሄን ግልጽ ለማድረግ ምናልባት ቀድም ለኔ እዛ ካፌ ቁጭ ብለን ያወራን ነበር ያለኝ ነገር ነበር ጎረቤት ጋር ያቺ የምትመጣዋ ጎረቤታችሁ ለወንድሟ ታመቻቻታለች ብሎኛል በትክክል እሱም ነው ደዛን ያልከኝ አይደል በትክክል እስቲ አሁን አንቺ እሺ አንተ ንገረኝ እስቲ በትክክል ምክንያቱም
ሴቷን ብያለሁ አሁን እንትን ቃልን አልቀየረም ሴቷ ወንድም ይሆን ምንም ጥርጣሬ የለኝም እሱ ነው የምትመስለው እንዴ ምንም እኔ ምንም ዛሬም ጭራሽ አይቼዋለሁ ዛሬም ራስ ሰው ይሆን አይቼው እስቃለሁ ያየሁ የልጅቷን ምስል ያየሁ እስቃለሁ ጠቆር ያለችው ማለት ነው ቀላ ያለው ደግሞ ልጅ አላቸው ብያለሁ ወጣል እሺ በጣም ጥሩ እንቀጥላለን የርቅም አንድ ላይ ናችሁ የተከበራችሁ አድማጮቻችን ሁለት ባለ ታሪኮች ናችሁ የዛሬ እንግዶቼ ባልና ሚስት ናቸው ሶስት ልጆች አሏቸው ከሶስት ልጆች ደግሞ ሁለቱ መንታዎች ናቸው ከመንታዎቹ ደግሞ ሁለቱ አንዱ ቀይ አንዱ ጥቁር ናቸው ምንድነው ምክንያቱ ይያልን ነው እንግዲህ ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር